ደቡብ ሱዳን ሶማሊያ ና ሱዳን በሙስና ይመራሉ ኢትዮጵያ ከምና በሁለት ነጥብ አሻሽላለች ትራንስፓረንሲ ኢንተርናሽናል የተባለው ተቋም ከትናንት በስቲያ ይፋ ባደረገው የዓለማችን አገራት የሙስና ሪፖርት ደቡብ ሱዳን ና ሶማሊያ እጅግ የከፋ ሙስና አለባቸው ተብለው የሚታመኑ ቀዳሚዎቹ አገራት መሆናቸውን አስታውቋል ተቃውሞ በ 8 የዓለማችን ሀገራት ከሚኖሩ የኩባንያ ኃላፊዎችና ባለሙያዎች ያገኘውን የሙስና ሁኔታ ግምገማ መሰረት አድርጎ ባወጣው የአመቱ ዓለም አቀፍ የሙስና ግምገማ ሪፖርት እንዳለው በሙስና መስፋፋት የሁለተኛ ደረጃን የያዘችው ሶሪያ ስትሆን የመንና ቬንዚዋላ በተመሳሳይ ሶስተኛ ደረጃን ይዘዋል ባለፈው ዓመት ከዓለማችን ሀገራት በሙስና ዘጠናስድስተኛ ደረጃ ላይ የነበረችው ኢትዮጵያ ዘንድሮ ደረጃዋን በማሻሻል ዘጠና አራተኛ ደረጃ ላይ መቀመጧን የተቃውሙ ሪፖርት ያሳያል ባለፉት አስር ዓመታት የሙስና ደረጃቸውን ከነበረበት በከፍተኛ ሁኔታ ያሻሻሉት የዓለማችን ሀገራት 26ድስት መሆናቸውን የጠቆመው ሪፖርቱ ከእነዚህ መካከል ግሪክና ኢኳዶር እንደሚገኙበት የገለጸ ሲሆን በአንጻሩ ቦስኒያ ሄርዘጎቪኒያን እና ጓቲማላን ጨምሮ ሁለት ሀገራት ከፍተኛ የደረጃ ማሽቆልቆል እንዳሳዩ አመልክቷል አሜሪካ ባለፉት አስር ዓመታት ታይቶ በማይታወቅ መልኩ ዘንድሮ የሙስና መስፋፋት እንደታየባት የጠቀሰው ሪፖርቱ ሙስና የዓለማችን ሀገራት ለኮሮና ቫይረስ ወረርሽኝ በቂ ምላሽ እንዳይሰጡ ከፍተኛ ጫና እንዳሳድረባቸውና በርካቶች በሙስና ሳቢያ ለሞት መዳረጋቸውንም አክሎ ገልጧል ከዓለማችን ሀገራት በአመቱ እጅግ የከፋ የሙስና ሁኔታ የታየው በአፍሪካ መሆኑን የጠቆሙ ሪፖርቱ ጥናቱ ከቃኛቸው 49 የአፍሪካ ሀገራት መካከል ደቡብ ሱዳን ሶማሊያ ሱዳን እጅግ ከፍተኛ የሙስና እንዳለባቸው ለማወቅ መቻሉንም አመልክቷል ዴንማርክ ና ኒውዚላንድ በአንጻሩ በዓለማችን እጅግ ዝቅተኛው ሙስና ያለባቸው ሀገራት መሆናቸውን የጠቆሙ ሪፖርቱ ፊንላንድ ሲንጋፖር ስዊድንና ስዊዘርላንድ በተመሳሳይ ነጥብ ተከታዩን ደረጃ መያዛቸውን ገልጧል